ወደ ውጭ ሀገር እንልካለን በማለት የማታለል ወንጀል ፈጽመዋል የተባሉ ባልና ሚስት ላይ ክስ ተመሰረተባቸው ዋና ሳጅን አዳነ ደስታ ተጨማሪው እንደሚከተለው ያቀርበዋል ተከሳሾቹ የማታለል ወንጀሉን የፈጸሙት በለሚኩራ ክፍለ ከተማ ወረዳ 13 መሪ አካባቢ ነው ወይዘሮ ስንዱ ተስፋ የግል ተበዳይ ሲሆኑ ከግለሰቦቹ ጋር በአንድ ግለሰብ መኖሪያ ግቢ ውስጥ ተከራይተው በሚኖሩበት ወቅት ካናዳ ዘመድ አለን እንልክሻለን በማለት አታለው ከመቶ ሺህ ብር በላይ በመቀበል ከተሰወሩበት ፖሊስ በመያዙ አመስግነዋል በመህንድስና ኢንጂነሪንግ ነበር የተመረኩትና ካናዳ በኢንጂነሪንግ ስራ አሪፍ ስራ ነው ያለው ደና ክፍያንም ይከፈለው ያሉኔን ማለት በቃ ይነግሩኝ ነበር እኔ ማመንኳቸው ልጁ ሰዎችን የመላክ ፈቃድ አለኝ እሷን በተመሳሳይ እናም ዘመዶች ስላሉን ካናዳ ቶሎ ፕሮሶስ ያልቅልሻል እም ትራንስፖርት ብቻ ከከፈች ለእኛ በቂ ነው እያሉ ነበረ ብር ባገኘ ሰዓት አስገቢልን ነበር የሚሉት ያገኘው ሰዓት ያኔ አስገባላቸዋለሁ አንዴ ብቻ ሳይሆን በየሰቱ ብር ባገኘበት ሰዓት ነበር አስገባላቸው እና በቴሌ ብር ማስገብ በሞባይል ባንኪንግም በጅም እንደዚ ሰጥቻቸዋለሁ ፓስፖርቱን እኛውጥተን እንጨርስልሻለን ነበር ያሉት ያኔ በቃ እኔ ማመንኳቸው ለምን ብዙ ጊዜ ማብረን ቆየን አንድ ግቢም ስለነበር አልተወዛገብኩም ግቢ ያሉት ልጆችም ያውቁ ነበረ ጉዳዩን ስለሚያቁ ሁሉንም ሰው እንደዚህ ያጭበረብራሉ አይነት ብዬ አልገመትኩም ነበረ። የለሚኩራ ክፍለ ከተማ ፖሊስ መምሪያ የወንጀል ምርማሪ ዋና ሳጅን ክፍሌ ኪዳኔ እንደተናገሩት ምንም አይነት ህጋዊ ፍቃድ ሳይኖራቸው የማትታል ወንጀሉን ፈጽሞ ከአካባቢ ቢሰወሩም በክትትል ተይዘ ተገቢ ምርመረ ተጣርቶባቸው ክስ እንደተመሰረተባቸው ተናግረዋል እኔ ተጠርጣሪዎች ወደ ውጭ የመላክ ፈቃድ አላቸው የሚለው ከስራና ክኝሎት ሚኒስተር መጀመሪያ በደብዳቤ ያረጋገጥን ምንም አይነት ፍቃድ እንደሌላቸው ካረጋገጥን በኋላ የባንክ ቤት ሰነዶችን የአካባቢ ማስረጃዎችን በማሰባሰብ ምርመራ መዝገቡን ካደራጀን በኋላ የፍርድ ቤት መያዣ ተዛዝ ነው ማውጣት ላይ ሄደን የመጀመሪያ አንደኛ ተጠጣሪ ይዘን ሁለተኛ ተጠርጣሪ ማንነቷን ቀይራ አለባበሷን ቀይራ ተጠርጣሪው ታስሮ በነበረበት መታለመጠየቅ ከመጣች በኋላ ነው ጠቆማ የተያዘችው አንዳንድ ወንጀል ፈጻሚዎች የሰዎችን ፍላጎት መሰረት አድርገው የማታልን ወንጀሎችን የሚፈጽሙ በመሆኑ ህብረተሰቡ ይህንን ተገንዝበ ጥንቃቄ ሊያደርግ ይገባል ሲሉ መርማሪ ዋና ሳጅን ክፍሌ ኪዳኔ አሳስበዋል